እሺ ሐዘን አሁንም ዝም ለማለት ነው መሰለኝ የመጣሽው ዛሬ ማታ ትሄዳለህ እንዴ ሐዘን እኔ ወንድሜን ማጣት አልፈልግም እሺ ማለቴ የሁሉ ነገር ከሆነ በኋላ እሱ አንድ እርምጃ ወደኔ መምጣት ከቻለ እኔ ደግሞ ወደ እርሱ መሮጥ ይኖርብኛል ወንድሙ እንደመሆኔ መጠን ይህን ማድረግ ይኖርብኛል ይሄ ማለት ማየ ከሞተሽ በኋላ እንደ ቤተሰብ እንደሆነ እኔ የምንሰባሰብበት የመጀመሪያ ቀን ነው ሐዘን ይህንን የነገርኩሽ ነገር መቼም ተመልሰሽ እንዳትመጪ ነው ዛሬ ማታ ዝግጅቱ ካለቀ በኋላ የባህር ዳርቻው ጋር እጠብቅሃለሁ የሆነ ነገር እነግርሃለሁ ማታ ሁሉንም ነገር እነግርሃለሁ سلام دينا سلام انكم عندنا مطر انكم عندنا مطر كم سكتك ايه نيا ام سكتك انكم عندنا مطر ايه ها ايه ها አመሰግናለሁ አሁን አይከፈተ ማለቃ በኋላ ነው የሚከፈተው እሺ እስቲ ተረጋጋ ተመልከት ሁላችንም መተናል ሁላችንም እዚህን ከባድ ምሽት ነው አዎ እኔም የዛሬው ምሽት ከበድ ያለ እንደሚሆን አስባለሁ ከዝግጅቱ በኋላ አብረን ነው መጀመሪያ ስለዛ ድርድር ትነግሪኛለሽ ከዛ ስለ ኩድረት ትነግሪኛለሽ የምልሽ ገባሽ ሁሉም ፋይን እኔ ላይ ነው እንጀራ ናትሽ እንዳትመጣ ብቻ ጸልይ ወደ ዝግጅቱ ሄዳለች ያቺ ተረገመች ያባታን እጅ ይዛ ወደ ዝግጅቱ ለመታደም ሄዳለች እሺ ውዴ በቃ ይበቃሻል ያሲንም እስካሁን ምንም አላለኝም እህ ዝምታው ምንም ደስ ይያለኝ አይደለም አሁን ስለሱ ማሰብሽን አቁሚ ታመልከሽ ልጅሽ እዚህ ነው ያለው እሱን ያያየሽ ስለሱ ብቻ አስቢ ምንም ይሁን ቢያንስ የራሱ አልካለው ሰዓቱን አስረን የምታዩ ቆይ ምን እየጠበቅሽ ነው እህቴ ዝግጅቱን እህቴ ምንድን ነው እሺ ምንም እየነገርሽኝ አይደለም እሺ ነግርሻለሁ ዴ ሁሉንም ነገር ነግርሻለሁ ግን መጀመሪያ ለያዝ መናገር አለብኝ አማዬ ቀስ በይ እንጂ የኔ ጣፋጭ የኔ ቆንጆ የኔ ቆንጆ ልጅ ልጅ ፍቅር ነ ተነሽ እንሂድ ወዴት ተነሽ ወደ አርባኛው ክብረ በዓል ዝግጅት እንሂድ Thank you.
አቶ አዚም እንኳን ደህና መጣ። ሰላም አመሰግናለሁ። ሲና እንኳን ደህና መጣ። ልጄ እንኳን ደስ አለ ሲና። አመሰግናለሁ። በጣም ምርጥ ዝግጅት ነው ያዘጋጀው። በጣም ጎበዝ ነው። አመሰግናለሁ። መቼስ ዛሬ ወንድም ለምን እንዳልመጣ ይገባል። ምንም እንኳን ለሐሜቶች ጆሮአችንን ዝግ ብናደርግም ሁሉም ነገር መስማታችን የማይቀር ነው። ለዛ ነው ሁለታችሁ አለመገናኘታችሁ አመሰግናለሁ። ስለመጣ በጣም አመሰግናለሁ። ጎካንና ሌሎቹ እዛ ጠረጴዛ ላይ ናቸው። እነሱ ጋር መከላከል። ሲናን እመነኝ፣ ይሄ ነገር አንድ ቀን አንተን የሚጎዳ እኛን ለመሰባበር በተጓዝኩ ቁጥር ስብርባሪው አንተን መጉዳቱ አይቀርም። በዚህ ሂደት አንተም እየቆሸሽክ ነው። ተመልከት፣ እዚህ ነገር ውስጥ ሁላችንም መጉዳታችን አይቀርም። ለምንድን ነው ያ ሊታይ ያልቻል? ዝግጅቱ አሁን ኦ የኔ ውድ ግቢ ግቢ። እናትሽ እየመጣው እንዳይሽ ነግረኝ ነው። ጭልጥ ያለ እንቅልፍ ነው የወሰደው። እባክሽ እናቱ እስከምትመጣ ድረስ አይነሳም ብዬ ተስፋ አደርጋለሁ። እስከምመጣ ድረስ እያየሽ እሺ? ለአመቴ ልጅ ማን ነው? አይሆንም፣ አይሆንም። አንዳንድ ሰዎች ዝግጅቱ ላይ በሰዓቱ ለመድረስ እየሞከሩ ነው፣ ግን አንቺ አርፍደሻል። ወንድሜ በጣም የዋሰው ነው። ስልኬ ስለዘጋ የእሱን ስልክ ልጠቀም በሰጥቶኛል። አይሆንም ሲናን፣ እንደዚህ አታድርግ። ሲናን፣ ይህን ያህል መጥፎ ሰው ልትሆን አትችልም። በነገራችን ላይ ያዛ አባዬም ጎካንም ጋዜጠኞች እንዳስቸግሯቸው ስልካቸው ዘግተው። ሲናን እባክህ አታድርገው፣ እባክህ ሲናን ልለምን፣ እንደዚህ እንዳታድርግ። ሩጭ ያዛ፣ ሩጭ። በሩን ክፈቱት፣ በሩን ክፈቱት፣ በሩ አይሆንም ሲናን፣ አይሆንም ሲናን፣ አይሆንም፣ አይሆንም። አቁምልኝ፣ አቁም። የኔ ልጅ እማዬ፣ ሰዓቱ ደርሷል። ዛሬ ልጅሽን የምታገኝበት ልዩ ቀን ነው። የኔ
ውድ ና ግባ ና አካፍት ነው በፍጥነት ንዳ በንዴት ብዙ ነገር ተናግረው ነገር ግዶ እንደሚያረጋግጥ ነገር በደንብ ያውቃል። የሁሉም ሰው ትኩረት ወደ ታሸገው ፖስታ እንዲሄዳል ሁሉም ሰው ያረሱ ወሬውን ተክሮት ወደሱ። በጣም ጥሩ ዘዴ ነው። ውስጥ ያለው ደግሞ ምንድነው? አንዴ ነው። ይሄ ምንድነው? አቶ ሲናን ያዘጋጀው። ሲናን ይተናል። ማርባኛው የድርጅታችን ምስረታ በዓል ላይ አብራችሁን ለታደማችሁ ሰዎች ሁሉ እንኳን ልዩ ወደ ሆነው የጌማን ቤተሰብ ምሽት በሰላም መጣችሁ። አሁን ስለምን እያወራችሁ እንደሆነ መገመት አያቅትም። በሁላችሁም እጅ ላይ አንድ የታሸገ ፖስታ አለ። ውስጡ ምን እንዳለ አንድ ላይ እንመልከት። ለሁላችሁ ምን እንደሆነ ላስረዳችሁ። እዚህ ፖስታ ውስጥ ያለው አንድ መልስ ነው። አባዬ ምንድን ነው የተፈጠረው? ሲናኔት ነው ያለው። ነገር ግን መልሱን ከማየታችን በፊት መጀመሪያ መጠየቅ ይኖርብኛል አይደል? እንግዲያውስ የሁላችሁ ጥያቄው መህመት ይልዲስ ማን ነው? ሲናን ሲናን እንደዚህ አታደርግ እባክህ እንዳታደርገው። አባዬ ምን እየተካሄደ ነው? ደና መጀመሪያ ግን መህመት ይልዲዝ ያለውን ሰው እንመልከት አይመስላችሁ? ይሄ ጎካን እና ሲናን የዘረመል ምርመራ ወጥ ምንድነው ነገሩ? ንገረ። ያዝ። በጣም ይቅርታ። ይቅርታ አድርግልኝ። አባዬ ለምን ነው ይቅርታ እየጠየቀኝ? ምን እየተካሄደ ነው? እሺ አሁን ሁላችሁም ፖስታውን ክፈቱት።
አይ አይሁን እንዳት ከፍተው ለምንድን ነው ማል ከፍተው አባዬ ምንድን ነው የተፈጠረው እባክህ ልጅ አትከፈተው እሻው መህመትን የምንተዋወቅበት ጊዜ ነው ሀዚም የጌማን ልጅ እያለ በገንዘብ የገዛውን መህመት ይልዲዘን እንተዋወቀው አዚም ስለዚህ ነገር ምን ትላለህ? አሁን ልጅ ያለው ነገር እውነት ነው? አቶ አዚም ልጅ እንደዚህ እንደሚያደርግ ታውቅ ነበር? አቶ ያ ስለዚህ ጉዳይ ምን ትላለህ? ልጄ ምን ያደረግን ነው? ለምንድን ነው ደዚህ መጣን? መህመት ልጅ እዩልኝ አናተን ሰላም ባላችሁ